ድንች የዛኔ ማለት ነው። ወላይ ወላይ ድንችን ቀቅ ሚጥሚጣ ለመና ነበር የሚሄደው። ረባላ ሰዎቹ ድንች የምበላበት ሚጥሚጣ አጣው ስጭኛ ለ ሚጥሚጣ አልበላም ብሎኛ ብዬ ስለምናት አንዷ ምን አለችኝ? አንዷና አሁን አንዷ ልጅና አሁን ይከረዋል። አንዷ የሰባት ወናት አንዷ የሶስት ወር ነፍሰጡ እኔ ላቅ እንዲህ እንዲህ ሁኝ። ከዛ በባልሜን ልብስ ከትቼ ማጠብ ሲያቅተኝ እኔ ምንም ምንም አይቆጨኝ በቃ ያቺ ልጅ ናት። እንቅልፍ የለኝም። አሁን እንቅልፍ የተኛው መሰለሽ? አመት አልፎኝ እሷ ትምህርት ተገባች፣ እንቅልፍ አልተኛ። በቃ ያቺ የምትናገረውን ሁሉ ጠዋቱ ሁለት ሰዓት ወይ አንድ ሰዓት ስትወጪ ጅብ እንዲህ በጀርባ ይተኛል። በጀርባ ሲወጣ እዚህ ጋር ጅብ ተኝቷል፣ አሁን እንዳትወጪ። እሷን ነበር የዛኔ ባዶ ነበር። አሁን እንዳትወጪ አምሽተሽ ወይ አራት ሰዓት ውጪ፣ ቀስ በሽ ውጪ፣ ተምሽቱ ጠዋት አራት ሰዓት ከፍተሽ ውጪ ይሉኝ ነበር። ከዛ እኔ ጊዜም ለትምህርት የቸገራትም እኔ ወላሂ ትምህርቴ ብቻ ተማሪ ብሎ እችን ቤት ብቻ ቤት ክራች የሚችል ሰው ቢኖር ወላሂ ትምህርት አይቀጥል ነበር ትለኛለች። ሁሌ ታለቅሳለች። እኔ ጓደኞች ተምሮ ይገባሉ፣ እኔ ተዚች ተቤት ክራይ አለ ድሜ አለ ትምህርቴን በጣም በቃ እንዲህ ስትል ትምህርት ሰንበላ ነው የዋለው አይደለም አልሞት ነው። ቀን ሙሉ ያዝ ውለናል። ይሄ ልጅ ይዤ እሷ ትምህርት ናት። ልክ ዘንቦ ዘንቦ በረድ ሲል እንዴ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራኔ በሁለቱ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኛ በያለንበት እጅግ በጣም ሰላም ነን። የአላህ ህዝነት ሰላም ረህመት በሁላችሁም በያላችሁበት እንዲሆን በአላህ ስም እንመኛለን። ቤተሰቦቼ ዛሬም እንደተለመደው በጁሙአ ዳና ፕሮግራማችን አንድ እናት ጋር ጎራ ብለናል። እንደዚሁ ሰዎች ዘይሯቸው ባሉን መሰረት ቤታቸው ድረስ ተገኝተን ያሉበትን አህዋል ያሉበትን ሁኔታ ለእናንተ ለማድረስ እናታችን ቤት ነው ያለ ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ የማመስገኛ ምክንያት ታገኛላችሁ። እንዲሁም ደግሞ ሰደቃችሁን የጁሙአ ዳናችሁን ትክክል የሚገባው ሰው ጋር ለማድረስ እድሉንም ታገኛላችሁ። ያለውንም ሁኔታ አላህ የምታመሰግኑበት ሰበብም ጭምር ነው እና ይህም ፕሮግራም ኢንሻላህ እስከ መጨረሻ አብራችሁን በመቆየት የራህማንን ራህመት አስተንትኑት ነው የምንለው። አብራችሁን ቆዩ። እሺ ማዘር፣ ስሙትን ለተመልካቾቻችን አስተዋውቁልን እስኪ። ሶፊያ ያሲን። ድምፆትን ከፍ አድርጉልን። ሶፊያ ያሲን። ሶፊያ ያሲን። ምን ያህል ልጆች አሉት? ምንድን ነው የሚሰሩት ስራ? እኔ አራት ልጆች ነው ያለኝ። በፊትም የሰው ቤት ልብስ አጥቤ እጠቀም ነበር። አሁን ልብስ ማጠብ አቅቶኛል። የኩላሊትና የልብ ድካም ማጠብ አቃተኝ። አልችልም። ስራ በቃ ምንም የስራ ነገር የለም። ድሮ በጣም ተወድም ልጅ አዝዬ ተወገብም ልጅ ተሸክሜ ሰው ቤት በጣም ተጠቅም ያለውም አሁን በቃ አቃተኝ። ኩላሊቴ በጣም ያመኛል። አንቻልኩም። አሁን ነው ቤት ገብቼ ቁጭ አልኩ። ስራ የለኝም፣ አልሰራም። በቃ ባገኝም ልብስም አላጥብም። በቃ ሳጥብ በዚህ ያመኛል፣ ገብቼ ቁጭ እላለሁ። ታዲያ ቤተሰቡ በምን እየተዳደረ ነው? ያቺ ልጄ ማሻላ ትምህርት አስረኛ አቁማ አምና አስር ግማሽ ምንስ ተፈትና እሷን ትምህርቷን አስቁሜ አንቺ ተመሞትማ እኔ ትምህርት ይቅርብኝ ብላ አብሽር ያለውን ነገር ተረጋግተው ነገሩን ቀና በሉና ተረጋግተው ያለውን ነገር አጫውት። ግማሽ ሚኒስትሪ ተፈትና ትዛ ለእኔ በቃ ትምህርት ታ ቡቲክ ቤት አንዳንድ ሺ የሰራች ነው። ከዛ በመሀልም የተበደረች ቤት ክራይ ትከፍላለች። ሁሌ ሁሌ የነቃ ትምህርቴ ናውቁ ሞዶ ትምህርት ትቼ የት የምማርበት ልየት አለች። ሁሌ አትም ከዛ ጓደኞቼ እንትን ያሉ እኔ በመሀል እዚህ ትምህርት ትቼ ትምህርት እንላለሁ ትለኛለች። ሁሌም በቃ ሰሞንም ብለኛለች ስራውም ትቼ በቃ ሌላ ቦታ ትምህርት እፈለው እያለችኝ ነው። በዚህ ሰሞን እዛ ታች እንትን ቡቲክ ቤት እዛ ነው የምትሰራው። በቃ ጓደኞቿ እንትን ሲሏት በመሀል አንቺ ምን አደከመሽ ለምን ትሰራለሽ ትምህርት ትተሽ
ጓደኛዎችሽን ተምሮ ሲገቡ አንቺ ብቻ ምን አደከመሽ ይሉኛል። እኔም እነሱ እንዲሆኑ እኔ አልሆንም ወይ ያለች ልጆቹ በመሀል ልቧን ይለሷታል። ሰባት በመሀል ልክ እንደ ግማሽ ሚስት የተፈተነች አመት ድረስ እሷ ናት። በጫካ ነው ልጆች እንዳለ ያሳደኳቸው። እዛ ነው አሁን ቤት ሆነዋል። የመጀመሪያም ልጄ ስወልዳት ማንም ጅብ ልክ አራት ሰዓት ላይ ነው መወጡ የነበር። ቤት አልነበረም የዛኔ በጣም ጫካ ነበር። ልክ ጠዋቱ ሁለት ሰዓት ወይ አንድ ሰዓት ስትወጪ ጅብ እንዲህ በጀርባ ይተኛል። በጀርባ ሲወጣ እዚህ ጋር ጅብ ተኝቷል፣ አሁን እንዳትወጪ። እሷ አልነበረም የዛኔ ባዶ ነበር። አሁን እንዳትወጪ አምሽተሽ ወይ አራት ሰዓት ውጪ ቀስ በሽ ውጪ ተምሽቱ ጠዋት አራት ሰዓት ከፍታሽ ውጪ ይሉኝ ነበር። ተዛኔ አራት ሰዓት አምሽቼ ተኝ ተነጋለት በኋላ ተሄደ በኋላ ከፍቼ ወጣ ነበር። እኔማ እዚህማ የድሮማ ነገር አይነሳም። ብቻ ተጅብ ወላይ ማንም ያውቅ የለም። እሱ ያው ያሟለ ኩላሊት በሽተኛ ነው። እሱም ታሞባት ባለፈ ቀን እዛ እንትን ወስደ አፍራን አስተኝታው ሴት የምትሰራባት ሴት ብድ ሰጥታው አሳከመችው። ብድ ሰጥታት አሁን ለእሱም ብድ ሳትወጣ ገነ በመሀል እቺ የቤት ኪራይ መጥቶ ደረሰባት። እሱ እሰራለሁ ሲል ያሟል ይተኛል። ዘበኝነት መጠብቃለሁ ሲል ብርድ አለበት በጣም በቃ። ይሄ ኢንፌክሽን የወንድ ኢንፌክሽን ወንዶቹ የሚታመሙ ኢንፌክሽን የሚሆንባቸው የለም። እሱ ነው የሚያስቸግረው። ጎበዝ ነበር፣ ድሮማ አይሰራ ነበር። አሁን ዘበኝነትም ከለከለው፣ ቤተኛም አይሰጠውም። እንደ ትልቅ ሰው ሄዳ አፍራን አስተኝቷት ዓለም ባንክ ዓለም ባንክ የነጻ የመንግስት ተብሎ አስተኝቷት ከዘታ አፍራን ወደ እዚህ ዓለም ባንክ ወስ አየር ጤና ወሰደች። ስትወስደው ብር ክፈይ ያሏት 800 እኔ ከየት ላምጣ እንዴት ላድርግ ስላቸው በቃ አባትሽ ነው ተኝተዋል፣ አሁን የምናደርገው ነገር የለም ብር ክፈይ ያሏት። ከዛ ከፈለች በብድርም ብድር እንደ ትልቅ ሰው አሳክማ አወጣች። መኖርማ እሱ አለ ያሟል እንጂ አይሰራም። ትንሽ ዘበኝነትም የሚጠብቅም ሰሞኑን ነው የገባሁኝ። ሰሞኑን ነው የገባ ነው ያኛውም ገብተን ብር አቅቶን ትተን ወጣን። እዛ ላይ እሱ ሺ ስም ነበር የምንከፍልበት ስናጣ ትተን ወጣን። እሱ ያፈስ ነበር ሲያቅተን ወደዚህ መጣን። ብንገባም ይሄም እንደዚህ ነው። ሺ ሶስት ነው የሚከፈለው። አንድ ለሁለት ወር ነው ያስቀመጥኳቸው። አስወጥቻችሁ አሳድሼ በደህና ብላከላ ያለች ያው ነት ከዛ የሆነ አልሐምዱሊላህ፣ በክፉም በደጉ አለን። እነሱን ተሸክሜ በልፋትም በድካምም ለፍቼ ማሳድግ ያለው ተወድም ተሸክሜ ተገብ ማዝዬ የተንጎ ሸንኮራ ሽጬ ቆሎ ድንች ሽጬ ወላይ ድንች ትኩስ ድንች ሽጬ ሸንኮራ በጭንቅላቴ ተሸክሜ ሽጬ ነው ያሳደግኳቸው አራቱም ልጆች። ይህ አልሐምዱሊላ ይህን አክል ማን አነሰው? አላህ ለዚህ አብቅቶናል፣ እንኖራለን ማሻአላህ። አሁን በጣም ፈተና የሆነብኝ በጣም ችግር የሆነብኝ ነገር ምንድን ነው? በቃ በጣም ፈተና የሆነብኝ እቺ ቤት ናት። ልጄም ለትምህርት የቸገራትም እኔ ወላሂ ትምህርቴ ብቻ ተማሪ ብሎ እቺን ቤት ብቻ ቤት ክራች የሚችል ሰው ቢኖር ወላሂ ትምህርቴ ቀጥል ነበር ትለኛለች። ሁሌ ታለቅሳለች። እኔ ጓደኞች ተምሮ ይገባሉ፣ እኔ ተዚች ተቤት ክራይ አለ እድሜ አለ ትምህርቴን በጣም በቃ እንዲ ስትል እኔም ያመኛል። እኔ በጣም ችግር የሆነብኝ ይችላል። ወደሽማ ልጆችሽ ናቸው ታገኙ ይበላሉ። አሁን ትናሰን በላ ነው የዋል ነው አይደለም አልሞት ነው። ቀን ሙሉ ያዝ ውለናል። ይሄ ልጅ ይዤ እሷ ትምህርት ናት። ልክ ዘንቦ ዘንቦ በረድ ሲ እንዲ እማዬ ቀን ሙሉ ጧት ትንሽ ዝተኝተሽ ነሽ። አሁን ያችን እንደ ትልቅ ሰው እማዬ ምሳም አልበላችም። ኧረ ለራስሽ ማላ ይጠብቅሽ። እኛ ምሳ ችግር የለብንም። አቤት እኛ አይርበንም። እኛ ለምን የሆድሽ የራስሽ ልጆች ናቸው። እማ ይራበኝ ብሎ ወጥቶ ገበናሽ ነው ሳያወሩ ቸግረኝ አይሉም። ለምግቡ ምንም አትጨነቅ። ብቻ ይቺ ናት የቸገረኝ። ወላይ ምንም አትቸግረኝ። ይቺ ናት ማረፊያ ነው ያቃተኝ። በቃ ምንም በቃ ቁም ነገረኛ የሆነብኝ ይቺ አንድ የልጄ ህይወት። ስንቴ ቀበሌ ሄድኩኝ ተልማመጥኳቸው። ምንም መሬት በነፃ የሚሰጥሽ መሰለሽ? ኧረ ተማሪ ልጅ ሁሌ ታንቄ የት ገደል ልግባ ያለችኝ ነው። በዚች በቤት ክራይ ታንቄ ልሙት ትለኛለች። ኧረ ተባበሩኝ ስላቸው ቀበሌ የራሱ ጨከኑብኝ። በአሁኑ ሰዓት መሬት በነፃ የሚሰጥሽ መሰለሽ አለችኝ። እንደው እሺ መዝግቢኝ
እኔ ተማሪ ልጅ ተቸገረች። እንደው ጓደኞቿ 11 ገቡ ልጆቹ። ወላሂ ያው ደብተሮቿ ቅርብ ቦታ ታለ ተሳይሽ ሰሞኑ ሲቀየር አላቅም እንጂ ተትምህርቶቼ ትምህርት በቃ ጓደኞቿ ትምህርት ወይኔ ነቢያ ራስሽ ሽረሽ አትወጭም አሉኝ አለች። በቀደም ይኸው ወላሂ ወላሂ ራስ ችለሽ አትወጭም አለችኝ። አፋ አውጥታ ተትነጥ ወደ በቃ እኔ የራሳችሁ ጉዳይ ችዬ እወጣለሁ። አሁን ማሰለችኝ በቃ ችዬ እወጣለሁ አለች። አላህ ያጥፋት ይኸው ወላሂ ምላሴ ይዘጋ አለችኝ። አሁን ማሰለችኝ መረረኝ። በቃ ራሳችሁ ቻሉ በቃ ሂጂ፣ ለእኔም አላህ አለኝ በቃ ሂጂ አልኳት። ራሳችሁ ቻሉ በቃ ወይታ ትምህርት ያሉ ወዶ ትምህርት ያውቁልኝ ለቤት ክራይ ብዬ ልቀጥል ልጆች እንዲህ እንዲህ ሲሉኝ እኔም በጣም እጓጓለሁ። ራሳችሁ ቻሉ። አሁን ማኔ ሰለቸኝ። ባለን ትልቅ ሰው አንድ የቤት ክራይ ልበል ወይ ለበሽተኛ ሕክምና ልሁን የቱን ይቻላል? እቺ ቁም ነገረኝ። ምንም ቢሆን ያ የራሴ የወለድኳት ልጅ ናት። ምንም ቢሆን ለፍቼ ማሳደግኳት። ድንችም ሽጪ፣ ሸንኮራ ሽጪ፣ ቆሎ ድንች የዛኔ ማለት ነው። ወላይ ወላይ ድንችም ቀቂ ሚጥሚጣ ለመና ነበር የሚሄደው። ረባላ ሰዎቹ ድንች የምበላበት ሚጥሚጣ አጣሁ። ስጭኛ ለሚጥሚጣ አልበላም ብሎኛ ብዬ ስለምናት አንዷ ምን አለችኝ? እንዴ አንቺ ድንች ቀቅሽ ሚጥሚጣ የምንሰጥበት እኛ አዳብለን አለችኝ። አለ ሴት አልወጠችም። ተፈለጉ ይብሉልሽ፣ ተፈለጉ ይተውት ነው። ከዛ እምቢ ይሉኝና አግብቼ ራሴ ይበላው ነበር ያ ድንች ሚጥሚጣ አጥቼ። ከዛ ተዘነበ ወርቅ ተመርካቶ ይዤ መጣ። እኔ አባትሽ እንደዚህ ለፍተሽ እንደዚህ አሳድገሽ አሁን ልጆችሽን እንዲህ በሸንኮራ አድር አሳድገሽ ሁለት ሶስት ሸክም እንጨት እንዲህ ተወድም ይዝና አሁን አንዷና አሁን አንዷ ልጅና አሁን ይከራዋል። አንዷ የሰባት ወር ናት፣ አንዷ የሶስት ወር ነፍሰጡ። እኔ አላቅም እንዲህ እንዲህ ሆኜ። ከዛ በባልሜን ልብስ ከትቼ ማጠብ ሲያቅተኝ ዳርጎነ ጨምርና አዝላታለሁ አንዷ አንዷ በሆዴ ውስጥ ነው። ከዛ ላርጎን ጨምሬ በእግሬ ረጋግጠዋለሁ። በቃ ትንሽ መሬት አስተኛታለሁ። ልክ እንዲህ ጭምቅ አድርጌ የተረጋገጥኩት በኋላ ጨማምቄ ያሰጣለሁ ስል ብድግ ብላ ትነሳብኛለች። መልሼም ድጋሚ አስተኛታለሁ ወይ ተሸክሜ ያጥባለሁ። እኔም ተወዲ ያመኛል። እኔ አላቅም መጨረሻ ላይ ነው በቃ ለዚች እንትን ያለኝ። ያው ሰርቼ ዛሬ ወላሂ አንዷን ልብስ አጥብ እቺ ጥፍሮች እንደዚህ ያመኛል፣ እንደዚህ ጥፍሮች ይወጣል። ለምን የመጀመሪያ በሰው ቤት ለፍቼ ለፍቼ አቃተኝ ማጠብ ምንም። አሁን ዛሬ ብር የሚገኝበት ሳል ነው፣ የዛኔ ብር የማይገኝበት ሳል ነው። ወይ በሀያ ብር ወይ በአስር ብር ነበር የሚሰራ። ግን አልሐምዱሊላህ ይህን ሁሉ አሳልፈናል ማሻላ። እኔ ምንም ምንም አይቆጨኝ። በቃ ያቺ ልጅ ናት። እንቅልፍ የለኝም አሁን። እንቅልፍ የተኛው መሰለሽ? አመት አልፎኝ እሷ ትምህርት ተገባች እንቅልፍ አልተኛ። በቃ ያቺ የምትናገረውን ሁሉ ወይ ሞታለሁ ወይ እሰቀላለሁ ለትምህርቴ፣ አለብዛ ጠፋለሁ ወይ ሞታለሁ እንዲህ ስትለኝ በቃ ተመቼ ምን ሆነችብኝ የት ገባች ብዬ አስባለሁ። እንዲህ የምትለኝ የሆነ ምንም አይስብኝ። ቤቱ ክራይ ብቻ። ልጆቹም ማሻላ ናቸው። ተበሉ በሉ ታልበሉም ራበኝም ጠማኝም አይሉም። ትንሽ ይሄ ብቻ ነው እማይ ምሳ ስጭኝ ብሎ የሚወቅሰኝ። እነሱ ምንም አይዞሽ እማይ አትጨናነቂ፣ እኛ አይርበንምስ፣ ወላሂ ቢላሂ እኛ አይርበንም፣ እንዳትጨናነቂ። ከዛ አንድ እንጀራ አመጣለሁ። አላህ ነው የሚያውቀው እችከር ያለችው አንድ እንጀራ አመጣለሁ። እሷ እዛ ባዶ ምሳ ይዛ አትሄድም። አላህ ነው የሚያውቀው። ያው አመት አልፎና ኮሮና ሳይገባ ነው የገባቸው። እኛ ምሳ ሳትበላ ትሄዳለች ውላለች። አንድ እንጀራ አመጣለሁ ሳትበላ አይበቃኝ። እናንተ ብዱ አራት አይ በልጅነትሽ ማንጀስሽ ታጥፋት ታይቢ። አይ ችግር የለውም ጓደኞቼ አጎርሰኛል አይቢ እንዲህ ያለች ነው የምላሳልፎ። ግን ማሻላ ምንም ቢሆን የወድ ያወጣሽውና የሰው ልጅ አንድ አይደለም። የሰው ልጅ ቢሆን ምን አልበላውም እዚህ ቤት በጣም ይርባል። እኔ የራበኝ እዚህ ለምን እቀመጣለሁ ይላል። የራስሽ ልጅ ምንም ቢሆን ተወድሽ ይወጣ ነው። ራበኝም ጠማኝም አይል ይችላል። ማንም ያስቸግርኝ ይሄ ነው። ላዎቹ ማሻላ ናቸው፣ ምንም አያስቸግርኝ። አሁን ኢንሻላ እሷ በጣም እርሱን እያንገበገቡት እያቆጩት ያሉት የልጆት ትምህርት ማቋረጥ ነው። ከምንም በላይ እሷም ኩላሊት እሷም ያመኛል አለች። ኩላሊቴን በጣም ያመኛል። ስንሳ ስንቀመጥ እችን ጀርባ በቃ 24 ሰዓት እንዲህ ብላ የምትቀመጥ እስያም ኮረና ሳይገባ ነው የገባቸው። ምን አመት አልፏታል። በቃ አሁን ልክ እንዲህ ብላ ጥፍ ብላ የምትቀመጥ የሆነ ከዚህም ተዚህም አይሰራም። በቃ አቅቷታል። ይሄን በጣም ነው የሚያማት። በጣም አተኛ ምናትን
እንዲህ ነው የምትሆነው። ግን አልሐምዱሊላህ ይበቃናል፣ ማሻላ። ይህን ያየውም አይ የለም፣ ንፋስ የሚያገኝ አለ? ይህን አክል ንፋስ የሚያገኝ የለም። ውድ ቤተሰቦቻችን እንዳያችሁት ነው እንግዲህ፣ ብዙ መናገርም አልቻሉም፣ እራሳቸው መቆጣጠር አልቻሉም። ምንድን ነው ሰው ታመመ፣ አንድ ነገር ሊሆን አንድ ሐሙስ ቀረው፣ መታከሚያ አጣ፣ ሊሞት ነው ስንባል ብቻ ብዙ እንረባረባለን። ግን እንደዚህ ቤቱን ዘግቶ ደግሞ ብዙ በሞትና በህይወት መካከል አለ ብዙ ሰው ማለት ነው። እና አሁን ይቺ ልጅ ወጣት ናት፣ ጓደኞቿ እየተማሩ ነው። እሷ ደግሞ ቤተሰቡ እንዳይበተን ጎዳና እንዳይወጣ የቤት ክራይ ለመቻል ስትል ትምህርቷን አቋርጣ ስራ እየሰራች ነው። ያን ስራ እየሰራች ደግሞ ቤተሰቧን ትወቅሳለች፣ ራሷ ትጸጸታለች። ራሷ በጣም በቃ ይቆጫታል ትምህርቷን መተዋ። ጓደኞቿን ስታይ ይጸጽታታል። እና ምንድነው ባለፈም እያልች ልጅ በእኔ ብላ እኔን ቤት ክራይ ይከፍላለሁ ብላ ቁባ ትምህርት፣ ነገር ግን በጸጸት ሁሌ ራሴን ባጠፋ ይሻለኛል እንደዚህ ከጓደኞቼ በታች ከመሆን፣ ጓደኞቼም ያለ እድሜሽ ምንድን ነው እንደዚህ አይነት ነገሮች ምገቢ እያሉ እንትን እያሉኝ ነው እያለች ሁሌም ትወቅሰኛለች፣ ሁሌም ራሴን አጠፋለሁ እያለች ታስፈራራኛለች። ያ ነገር ጭንቀት ሆነብኝ እና እኔ ባልበላም ባልጠጣም እንደው ትምህርቷን እንኳን እስክትጨርስ ድረስ የቤት ክራዩን የሚሸፍንልኝ ሰው የወር የቤት ክራይን እኔ ሸፍንልሻለሁ የሚለኝ ኃይረኛ ሰው ባገኝ፣ እኛ ባንበላም ባንጠጣም መብላት መጠጣታችንን እኛ ነን የምናውቀው እንኖራለን ነው ያሉት። አሁንም ቢሆን ላላህ ብላችሁ 2000-3000 በወር ምናልባት እኔ እሸፍናለሁ ለአንድ አመት ለሁለት አመት ብትሉ እሷም ትምህርቷን ትቀጥላለች። ማዘርም ከስቀት ከጭንቀት እንደዚህ ስትወጣ ስትገባ ትመጣ ይሆን ትቀሪ ሆን ወይ በማለት ልብ ማለት እናት ለፍታ ደክማ ብዙ ነገር ሆነ ያሳደገችው ልጅ ዛሬ ልጅ እጅ ላይ ተወድቆ ደግሞ ልጅ ሲያስፈራራም ይከብዳል። ያለው እንትን ከባድ ነው። እሷም ወዳ አይደለም ያለ እድሜዋ ነው ኃላፊነት የተጫነባት። እና እባካችሁ ከዚህ ነገር ሰው ሲታመም መጨረሻ ደረጃ ሲደርስ ብቻ አይደለም መረባረብ፣ በረሃብ በመኖሪያ በማጣት ጎዳና ለመውጣት አንድ ሐሙስ የቀራቸው ሰዎችን እንደዚህ በወር የምታደርጓት 3000-4000 ብር ይህን ቤተሰብ እነዚህ ልጆች እስኪደርሱ ለአንድ አመት ለሁለት ዓመት በኋላ እሷም ሀይ ስኩሏን ጨርሳለች፣ ሀይ ስኩል ተፈትናለች ፕሪፕ ለመግባት ነው እና 3 ዓመት ከሁለት ዓመት በኋላ ዩኒቨርሲቲ ገብታ የምትመረቅበት ሁኔታ ሊፈጠር ይችላል። እና ሁላችሁም ያቅማችሁ የምትችሉትን ለዚህ ቤተሰብ ብታረጉ። ማዘርም እያሉ ነበር፣ አሁን ጎንበስ ብዬ ማጠብ አቃተኝ፣ ግን ድንችም ቀቅዬ ይሸጥ ነበር፣ በቆሎም ቀቅዬ ይሸጥ ነበር፣ ግን ሚጥሚጣ አጥቼ ያንን እንኳን የሚገዛኝ ሰው አጣሁኝ ነው ያሉት። እና ትንሽ ብር ደግሞ እንትን ብንልላቸው እሳቸው እጃቸው መስራት የለመደ ነው፣ ቡናም አፍልተው ድንችም ቀቅለው ክረምት ነው በቆሎም ቀቅለው በቆሎም ሸጠው ህይወታቸውን ለጉሮሯቸው አንድ ነገር ማድረግ ይችላሉ። እና ውዶቼ ሁሌም እንደማታሳፍሩን አሁንም አታሳፍሩን። ስክሪኑ ላይ ስልክ ቁጥራቸው አለ፣ ፖስታ እንትን ባንክ አካውንታቸውም አለ። በዛ ደውላችሁም አብሽር በሏቸው። እኛ ምንም ባናረግም እንዘይራቸው አብሽርን በላቸው ብለን የመጣ ነው እና አብሽር በሏቸው ደውላችሁ። የምትችሉ ደግሞ አቅም ያላችሁ የአመት የቤት ክራይ ነው ይችላለሁ፣ በወር 3000 ብር አካባቢ ነው፣ የሁለት አመት የቤት ክራይ ነው ይችላለሁ ብትሉ የአንድ አመት አንድ ቤተሰብን ማሳረፍ ቀላል ነገር አይደለም። እና እባካችሁን ነው ምለው። ማዘር በመጨረሻ የሚሉኝ ነገር ካለ። እሺ፣ ማሻላ እድሜያቸው አያታቸዋል ላያቁመው። እኔ ምንም የሚቀለኝ ምንድን ነው በአሁኑ ሰዓት በቃ ሆዴም አልፈልግም። በቃ ያቺ ተማሪ ልጄ ብቻ እሷ ነው ተጣበይ ልትማርልኝ በኩል ነው የምፈልገው፣ እሷ ልትማርልኝ። እኔስ ምንም አይደለም፣ አልሐምዱሊላህ ራብም እችላለሁ፣ ችግርም እችላለሁ። ልጆቼም ልብስም አላጌሽኝም፣ አለም ጫማም አላጌሽኝም አይሉኝም። ብቻ ማረፊያውን ልጄን ብቻ ልታርፍበት። ያቺ ምስኪን ልጅ አንድ ፍሬ ልጅ ናት። የምታሳዝናችሁ ነው ወላሂ፣ ውሸት እንዳይመስላችሁ። እቺ ናት የምሰራ የምትሉ እሷን ብቻ የምትወጣልኝ መንገድ እድሜያችሁ አላህ ያርዝምልኝ። ተኔ አይነት ችግር አላህ ያውጣችሁ፣ ተኔ ድካም አላህ ያውጣችሁ፣ ይጠብቃችሁ። ልጄ ብቻ የምታርፍበት ብቻ ተጓደኞቿ ተምራ ልትገባልኝ። እኔም እነሱ ሳይ እምባዬ ላይ ጸጸተኝ እንደማላለቅስ። እውነትም ገባችልኝ ወይ መጣች ወይ የት ቀረች
የት ወሰዳት ማለት እሷን ብቻ አውጥ እንትን ብታገላግሉኝ አላህ ነጻነት ያለው ቦታ እድሜያችሁ አላህ ያውጣው፣ እድሜያችሁ አላህ ያቁሙልኝ። እኔ ንግግርም ብዙም አላቅም ወላሂ። እሷን ብቻ አውጡልኝ፣ እሷን ብቻ አድሉልኝ። ወላሂ ወላሂ እኔ ምንም አይቸግረኝም፣ አይርበኝም፣ አይጠማኝም። የሆድ ምንም ችግር የለም። የሰው ልጅ አንድ ቀን ይበላል፣ አንድ ቀን ይጠጣል። ቁርሳን ተበላ ምሳ ይበላል፣ እራታን ተበላ ነገ ጧት ቁርስ ይበላል። ልጄ ብቻ ምድልልኝ ነው የምፈልገው። እኔ እሷን ማይ ኧረ በእናትሽ እኔ ትምህርቴን አቁሜ ተማለት ተሞቀሰን ሁሌ ትገባና ትጸጸታለች። ገብታ ቁጭ ትልና ወይም በአሁን ታለቅሳለች። እንደ ትልቅ ሰው ቢያንባ ይዛ እንዲህ ነው የምታፈሰው። ቁም ነገረኛ እውነቴ ነው ውሸት አይደለም። በጣም ማሻላ ነበረች። እዛ እኔ ለምን እሷን ተመጸጸቷን እኔም የት ሄደችም ተማለት እሷን ብቻ አውጡ አድኑልኝ። ተጎዳና አውጡልኝ እሷን። ወላሂ የት ጎዳና ወጣችብኝ? የት ጎዳና ላይ ወደቀችብኝ? ምን ውሃ ወሰዳት? የት ገደር ገባች? ያልኩኝ እሷን ብቻ ብትወጣልኝ ነው እኔም ይሻለኝ። በቃ ተቤት ክራይ ውጭ ያው እነሱን አያተርፋለሁ ብዬ ያው በገባሁ። ይሄ እስቲ ውጭ ይህን ቀርጾ ማሳየት ራሱ መብታችሁ ነው። ግን አልሐምዱሊላህ ቢኖረኝ እኔ በዚህ ገብቼ እንባለሁ። በር መስኮት ባሌለው እቀመጣለሁ አልቀመጥም ቢኖረኝ። እናንተ አላህ አያታችሁ ያርዝመው፣ ተዚህ ችግር አላህ ያንሳችሁ፣ ተዚህ ቆሻሻ አላህ ያውጣችሁ፣ አያታችሁ ያርዝመው፣ ጤና እድሜ ይስጣችሁ፣ ተችግር ያውጣችሁ። እኔ ዛሬ ተዘየራችሁኝ ታደረጋችሁልኝ እኮ ነው። ላይ አላህ አያታችሁ እድሜያችሁ አላህ ያቁመው፣ ወጣችሁ ይጠብቃችሁ፣ ተቆሻሻውም ተሰውም መጥፎውም አላህ አሳልፎ ያግባችሁ፣ ተመንገድ ተአስፓልት አላህ ያሳልፋችሁ፣ ይጠብቃችሁ፣ ተኔ ችግር ያውጣችሁ። አዎ እንጀራችሁ ከፍ ይበል፣ እንጀራችሁ ከፍ፣ ርስቃችሁ ከፍ። ወላሂ አስባችሁ የመጣችሁበትን ብስሚላህ ዛሬ የተሰራችሁልኝ እኩል ነው፣ ታደረጋችሁልኝ እኩል ነው። ርስቃችሁ የሰፋ ይሁን፣ ርስቃችሁ የሰፋ ይሁን። አያታችሁ ያርዝመው፣ አያትሽ ያርዝመው። የእኔ ተቸግረሽ በዚህ በቆሻሻ ነቁጫሽ አይ ተቆሻሻ ያውጣሽ፣ ተመንገድ ተቆሻሻ አሳልፎ ይጠብቃችሁ። ስትሄዱም ስትገቡም ጠብቆ ያግባችሁ። እዛ እግር መንገድ አለብኝ ብላችኋት አገር ቁጥ አገር ነው ያጎትች ያመጣዋችሁ። ተመጥፎ ይጠብቃችሁ፣ ተመጥፎ ይጠብቃችሁ። ርስቅ ያለው አንተ ርስቅን አላ ሰፋ ይበል፣ ሰፋ ይበል። የምታስተዳድር ጀግና አላ ያርግ፣ አላ ሀያት ያርዝመው፣ ተቆሻሻ ይጠብቅ። የምታስተዳድር ጀግና አላ ያርጋችሁ፣ እናት አባታችሁ የምጠቅሙ አላ ያርጋችሁ፣ ሀያታችሁ ያርዝምልኝ። ወላይ እኔ ተቀምጭ ያለው እኔ እንደውም ያገባችሁ ይመስለኛል በደህና ቤት አላህ የምታርፉበትን አላህ ለምሳሌ አላማመድ ጀባ አላህ ያርጋችሁ። ለምሳሌ አላማመድ። እሺ ቤተሰቦቻችን፣ ይሄን ይመስል ነበር ፕሮግራማችን። ቤቱንም እንዳያችሁት ነው፣ እናታችንም እንዳያችኋቸው ነው። አራት ልጆች ነው ያሉት። ከአራቱ ልጆች አንዷ ልጅ ናት ትምህርቷን ትታ ቤተሰቡን ለመደጎም ስራ ጀምራለች። ያ ነገር ደግሞ እናቷን በጣም ሰላም ነስቷል፣ እንቅልፍ ነስቷልና ሁሉም የምትችሉትን እንደምታደርጉ እርግጠኛ ነኝ። እስክሪኑ ላይ በሚሄደው ስልክ ደውላችሁ አብሽር ማለትም ትልቅ ነገር ነው፣ ደውሉላቸው። የዛሬ ፕሮግራማችን ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው።